بمدينة تشين يجمرو يه كوريدر لمات هاديس أبابان يه أفريكا مدينة نتوان نا يالما كفتك ومات مكمج نتوان بميمت الملكو إيه كيراتي جنيال يخ يه كوريدر لمات كاديس أبابا بالفه بتليا يو يه كلل كتموش مجمروم لعامتات ياللوت يه كويو كتموش بسدات وبتنا لنواريوش متشوبة مهون لوت ماسا يتن دي جمرو يادرغات شوي جنيال أهون يغتر كوريدر بميل يجمرو نكناكيم يه أرسوات درون يانوانوار زيبيل مك أير يالمنا زرف بزو يلوت علاموش لغتر هيوت يانك غبنوم يغتر كوريدر مالت يياندان أرسوات در بيت أنوانوار زي مك أير مالت أرسوات در كغوارو انزد كال كغوارو شنكورت كاريا كال كغوارو دورو كال كولت سوست يميتا لبو لاموش كالو هفتامنو ይህ ሀብታም ግን ለሀብታም የተገባ ኑሮ እንዲኖር መንገድ ዳር ቤቱን እንዳያድር ከመንገድ ገባ ብሎ ቤቱን እንዲሰራ በቆርቆሮ አጥር አጥሩን እንዳያጥር በቆርቆሮ አጥር ማጠር የሀብት ምልክት ሳይሆን ያለማወቅ ምልክት ነው። የሀብት ምልክት ማለት በቀርካ የሀብት ምልክት ማለት በግሪን ነገር አጥር ማጠር ነው እንጂ በቆርቆሮ አጥር ማጠር ኪሳራ ነው። በገጠር ኮሪደር ንቅናቄ አርሶ አደሩ ያካባቢው ተፈጥሮ የለገሰውን ጸጋ በአግባቡ በመጠቀም የተሻለ ህይወት መምራት የሚችልበትን እድል መፍጠር ነው። ከዘልማዳዊ አሰራሮች ወጥቶም አኗኗሩን እንዲዘምን ማድረግ አንዱ የገጠር ኮሪደር አላማ ነው። ከብቶችና አርሶ አደሮች በአንድ ቤት ውስጥ የማይተኙ መሆን አለበት። ከብቶች ለብቻ በጓሮ ወይም ሰብሰብ ብለው የሚኖሩበትን አርሶ አደሮች ከብቶቻቸውን እንደ ልጆቻቸው ቢወዱም ከብትና ሰው አብሮ መኖር ሳይለበት በገጠር ያለው ኑሮ መቀየር ያስፈልጋል። የገጠር ኮሪደር በአካባቢው የሚኖረውን ምርት አሰባጥሮ በመጠቀም የምግብ ዋስትናን የማረጋጋት ጽዳትና ውበትን በመጠበቅም የተሻለ ህይወት የመምራት አስተምሮን ይዞ የመጣ መሆኑንም አርሶ አደሮች ይገልጻሉ። አሁን እዚህ ጓሮ ላይ አቮካዶ አለ፣ ማንጎ አለ፣ ፓፓያ አለ፣ አፕል አለ፣ ቡና አለ፣ ዶሮ ምትለው አለ፣ ከብት አለ። ጽዳቱ ከመንግስት የወረደ ነው እና ሽንት ቤት በመቆፈር ልጆች የትም እንዳይጸዳዱ በማድረግ አካባቢ ጽዱ እንዲሆን በማድረግ የተለየ ውበትም እንዲሰጥ ለራሳችንም ለጤናችንም አመቺ ሆኖ እንዲሆን እኛም ንጻ ሆነን ደስተኛ ሆነን ጤነኞች ሆነን እንድንኖር በዚህ በኩል በጣም የተሻለ ስራ እየተሰራ ይገኛል። ሰው እኮ ጸዳ ካለ ግቢው ከጸዳ ቤቱ ከጸዳ ትዳሩ ሁሉ ይጸዳ፣ ቤቱ ጥሩ ይሆናል፣ ሰላም ይኖራል። ከሰላምና ከጤና አኳያ እድሜ ይረዝማል። ምን ቁጥር አለ? እና ለዚህ ብለን ደግሞ የራሳችንን ያቅማችንን በጉልበት መደረግ ያለበት ነገር ሁሉ እናደርጋለን። የኮሪደር ልማት በአዲስ አበባ ጀምሮ ወደ ተለያዩ የክልል ከተሞች እንደተስፋፋ ሁሉ የገጠር ኮሪደርም በተለያዩ የሀገሪቱ ገጠራማ አካባቢዎች ትግበራው ጀምሯል።